ወደ ሁለት ቡድን እጣ አውጥተን ተከፈልን ማለት ነው። አካባቢ እንገናኝ። አስማማ ወጥቶ ዳሽ አስማማ ወረቆት አለ እንስላለን እናስነጥሳለን። ወፍጮ ቤት ይጃቃለው። በርግጥ ግን ገጥሞኛ ያቅም እንደዚህ አይነት ነገር ኮፍያ ማስክ የሚያስፈልጉ ጓንት የመሳሰሉ ነገሮችን ሁሉን ማሟላንና በቀጥታ ወደ ስራ ነው የገባ ነው ማለት ነው። ባዶን ራሳት ገብተን ባላንስ ጠይቃለች። አንድ ጎማ ብቻ ነው ያላት። ምንም አልቻለ። ቀስ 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 ገደል ገባች። በቃ ተቀነጣጠስ። አይዞሽ ልጣላሽ። ቦርሳዋን ስትከፍተው ታሳዝናለች። አረጋሽ ቢዝ ብቅን ለመግዛት ሄድን። ጌሾ ለመግዛት እንሄዳለን። ያም ሁሉ ስቴ ተሸክመን የምትሄደው ዝናብ ነክቶታል። ሽታው በጣም አስቸጋሪ ነው። አዎ፣ ያቺ የዝናቧ ፓርት ለኛ ተብላ የመጣች ሁሉ ነው የመሰለኝ፣ የልጁን ስቃይ ለማየት ማለት ነው። አንተ ሰራሽ ዘር በዛ የመጀመሪያው ትልቁ ፈተና እሱ ነበረ። ምርጥ የሆነ ቲማቲም ነው የተሰራው። እንዲህ ነው እንጂ ጎበዝ ጠላ። ሁለተኛው ደግሞ የዛን ሰው ህይወት የህይወት ታሪክ በሶስት ደቂቃ ዶክመንታሪ ሰርቶ ማሳየት ነበረ። አሚኮ ውስጥ ዶክመንታሪ ፊልሞችን ነው ማዘጋጀው። እንዴት ነው ይሄ ሁሉ ታሪክ በሶስት ደቂቃ አጠቃለን የምንሰራው? በጣም ፈታኝ ነው። ተዘጋጅና አና ባደረኩ መምህር እየቀለኩ እዛ በቃ መጣሁ። እዚህ ሆቴል ነበረ። ብዙ ሞከርን ግን አልቻለም። እንኳን ለብርሃነ ትንሣኤው አደረሳችሁ።